ሰላም ውድ የአንዳፍታ ሚዲያ ተከታታዮቻችን የወሎ ህዝብ ከህወሓት ወራሪ ኃይል ጋር በተያያዘ የእልቂት ፈተና ላይ ወድቋል። የሰሜንና የደቡብ ወሎ የተወሰነው ክፍል አሁንም ድረስ በህወሓት ወራሪ ኃይል እጅ ስር ናቸው። ከሰሜናዊ የወሎ ክፍል ከህወሓት ወራሪ ኃይል ነጻ መሆኑ የተረጋገጠው የመቄት ወረዳ ብቻ ነው። የሰሜን ወሎ ዋና ከተማ ወልዲያ ሳትቀር በህወሓት መዳፍ ስር ከወደቀች ከሳምንታት አልፈው ወራት ወደ መቆጠሩ ናቸው። በእነዚህ ጊዜያት ውስጥ የወሎ ህዝብ ህወሓት ከያዛቸው አካባቢዎች ለቆ መንግስት ወዳለባቸው አካባቢዎች መሰደድ ግድ ብሎታል። ህወሓት በአሁኑ ሰዓት የወሎ ህዝብን በስደት በረሃብ ብሎም በአጠቃላይ ስቃይ ውስጥ እንዲገባ ያደረገው ሂሳብ አወራረዳለሁ ብሎ ከዛተው ዛቻ ጋር በተያያዘ መሆኑን እሙን ነው። ህወሓት በዚህም በሰሜንና ደቡብ ወሎ አካባቢ ያሉትን የህዝብ ተቋማት ሙሉ በሙሉ አውድሟል። መውሰድ የቻላቸውንም በበርካታ ተሽከርካሪዎች ጭኖ ወደ ትግራይ ምድር አጓጉዟል። ሌላው ይቅርና የአርሶ አደር ጎተራ ሳይቀር እየተበረበረ ተጭኖ ወደ ትግራይ እንዲሄድ ተደርጓል። ከብቶች በጥይት እሩምታ እንዲያልቁ ተደርጓል። በግና ፍየል ሳይቀር ወደ ትግራይ ጭምር ተጭነው ተወስደዋል። ይህ ሁሉም ሀብት የወሎ ህዝብ የዘመናት አንጡራ ሀብት ነው። በዚህ ሳያበቃ ነዋሪው እንዲሰደድ ለማድረግ የመግደልና የማሳደድ ስራም ሰርቷል። በዚህም አብዛኛው የህብረተሰቡ ክፍል ግድያን ፈርቶ የግድ ቀየውን ጥሎ መሰደድ ግድ ብሎታል። የህወሓት ወራሪ ቡድን ዝርፊያም ሲፈጽም የቆየው የተዘጉ የስደተኞችን ቤቶች ሳይቀር ሰብሮ በመግባት ነው። በዚህ ወረራ ከ260 በላይ ትምህርት ቤቶች ሙሉ በሙሉ መውደማቸውን የአማራ ክልል የትምህርት ቢሮ አስታውቋል። ከዚሁ ጋር በተያያዘ በአሁኑ ሰዓት የወሎ ህዝብ አደጋ ላይ ወድቋል። በደሴና በሌሎች መጠለያዎች ያለው የወሎ ህዝብ ብቻ ሳይሆን በወራሪው ኃይል በተያዙ አካባቢዎች የወሎ ህዝብ ጉዳይ ከባድ አደጋ ላይ የወደቀ መሆኑን መረጃዎች እያመላከቱ ነው። ህወሓት ለወሎ ህዝብ እርዳታ እንዳይደርሰው ጭምር በጥብቅ በመከላከል በዚያው በወሎ ያሉትን የውጭ እርዳታ ተቋማትን መጋዘኖች ሳይቀር ዘርፏል። እነዚህ መጋዘኖች ዘርፎ በመጫን ወደ ትግራይ አጓጉዟል። ይህ ሀቅ በራሱ በአሜሪካ ተራድኦ ድርጅት ዩኤስኤድ አመራሮች አማካኝነት ከዚህ ቀደም ተረጋግጧል። እናም በአሁኑ ሰዓት በወሎ ህዝብ ላይ እልቂት እንዲፈጸም የታወጀው በህወሓት ነው። ህዝቡ በአሁኑ ሰዓት በሁሉም አቅጣጫ የሚመለከተው አካል እንዲደርስለት ጥሪውን እያቀረበ ይገኛል። መርሳ ኮሚኒኬሽን በዛሬው ዕለት ይህንኑ የወሎ ህዝብ ጥሪ አስተጋብቷል። በመልእክቱም እንዲህ ብሏል። ህዝባችን በረሃብና በበሽታ ከማለቁ በፊት በአስቸኳይ ትኩረት ተደርጎ መሰራት እንዳለበት ከሰሜን ወሎ ዞን ተፈናቅለው በደሴ ከተማ የሚገኙ ስደተኞች ጠየቁ በማለት መረጃውን ያሰራጨው የሰሜን ወሎ ዞን መንግስት ኮሚኒኬሽን ነው። የሀገር መከላከያ ሰራዊት ለህዝብ ጥሞናና ለሌላ ግዳጅ ከትግራይ ሲወጣ የሰሜን ወሎ ህዝብ እጅ እየነሳ እያጎረሰ እየዳበሰ ተቀብሎታል። አክብሮትም በዱር በገደሉ ተዋድቋል፣ ሞቷል፣ ቆስሏል። እየዳበሰ ተቀብሎታል፣ አብሮትም በዱር በገደሉ ተዋድቋል፣ ሞቷል፣ ቆስሏል ይላሉ ከሰሜን ወሎ ዞን ተፈናቅለው በደሴ ከተማ የሚገኙ ስደተኞች። የሰሜን ወሎ ዞን መንግስት ኮሚኒኬሽን ባወጣው መረጃ ይህንን አመላክቷል። ተፈናቃዮች የገጠማቸውን ችግር ሲገልጹ አማራ የእኔን መከራ አውቅልኝ እንጂ የእኔን አውቅላቸዋለሁ ለሌላው አጥልቁልኝ አይልም። ይሁን እንጂ እኛ አሁን አገራችንን ጥለን ከወገን የደሴ ህዝብ ጋር ያገኘነውን እየተቋደስን ቢሆንም ግማሽ አካላችን ጥለነው ከመጣነው ቤተሰቦቻችን ያለንበት ሁኔታ ነው ሀሳባችን ብለው ይህ ህዝብ ተርቦ ተጠምቶና በመድኃኒት እጦት እየሞተ መሆኑን ስንሰማ አሞናል ሲሉ የችግሩን አስከፊነት ያሉበትን የከፋ ሁኔታ እንደገለጹ በዚሁ ጥሪ ተመላክቷል። በአሁኑ ሰዓት ለወሎ ህዝብ ብቸኛው መፍትሄ ሆኖ የሚታየው ይህንን ህዝብ ከዚህ ወራሪ ኃይል ነጻ ማድረግ ብቻ ሆኖ ነው የሚታየው። ይህም በመሆኑ በእርግጥ በአሁኑ ሰዓት የወሎ ህዝብ ከደረሰበት ወረራና እንግልት አንጻር ያለበት ደረጃ ምን ይመስላል የሚለውን ጉዳይ በተመለከተ በየግንባሩ ያለውን የውጊያ ሁኔታ በተወሰነ ደረጃ ማየቱ አስፈላጊ ነው። ውጊያው አሁንም ድረስ በወሎ የተለያዩ ግንባሮች እንደቀጠለ ነው። በአማራ ክልል ሰሜን ወሎ፣ ደቡብ ወሎና ሰሜን ጎንደር እንደዚሁም ደቡብ ጎንደር የዚሁ የህወሓት ወራሪው ኃይል ሰለባዎች ሆነው ቆይተዋል። ሰሜን ወሎ ተሻግሮ ደቡብ ጎንደር እስከ ደብረ ታቦር ዙሪያ ደርሶ የነበረው የህወሓት ኃይል በዚሁ አካባቢ በደረሰበት ከፍተኛና ተከታታይነት ያለው ጥቃት ክምር ድንጋይ፣ ጋሳይን፣ ነፋስ መውጫን፣ ጨጮሆና አካባቢውን ለቆ ወደ ኋላ ለማፈግፈግ ተገዷል። ይህም በመሆኑ ህወሓት በደቡብ ጎንደር የነበረው የቀናት ቆይታ ነበር ብሎ መናገር ይቻላል። ከዚያ በመቀጠል ህወሓትን ከደቡብ ጎንደር ገፍቶ ያባረረው ኃይል በሰሜን ወሎዋ ደብረ ዘቢት ከተማ ፍልሚያ በማድረግ
ይህችን ወሳኝ ከተማ ከተቆጣጠረ በኋላ ቀስ በቀስ በዚሁ የሰሜን ወሎ መስመር አግሪትን፣ ኮኪትን፣ ፍላቂትንና ገረገራን በመቆጣጠር ከሰሜን ወሎ ውስጥ አንዷን ወረዳ ማለትም መቄት ወረዳን ሙሉ በሙሉ ከህዋት ወራሪ ነጻ ኃይል መሆኗ ተረጋግጧል። በመሆኑም በሰሜን ወሎ ዞን በህዋት መዳፍ ስር ከነበሩ ወረዳዎች ውስጥ መቄት ወረዳ ሙሉ በሙሉ ከህዋት መዳፍ ስር ወጥታለች ማለት ነው። በዚህም አካባቢ አሁን ያለው ችግር የመብራትና ውሃ ብሎም የቴሌኮም አገልግሎት አለመኖር ብቻ ነው። የጤና ተቋማትም ቢሆን እንዲዘረፉና እንዲወድሙ ስለተደረገ ሌላኛው ፈተና ተደርጎ ሊወሰድ የሚችል ነው። ከዚህ ውጪ በአሁኑ ሰዓት ከመቄት ቀጥሎ ፍልሚያ እየተደረገ ያለው በዚሁ በሰሜን ወሎ ጋሸና ከተማ አካባቢ አረቢትና እስታይሽ በተባለው ወሳኝ ቦታ ነው። ይህ መስመር በቀጥታ ወደ ወልዲያ የሚያመራ ወሳኝ አቅጣጫ በመሆኑ ህወሓት ወልዲያ ላለመልቀቅ ሲል በጋሸና ግንባር ከባድ ፍልሚያ እያደረገ መሆኑ ነው የሚነገረው። ወልዲያን ከህወሓት ወራሪ መዳፍ ማስለቀቅ ምንም አማራጭ የሌለው በመሆኑ በአሁኑ ሰዓት በዚሁ የሰሜን ወሎ የተለያዩ ግንባሮች ከባድ ውጊያ በመካሄድ ላይ መሆኑን ከየአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። ውጊያው ከመርሳ አቅጣጫ ወደ ወልዲያ፣ ከጋሸና አቅጣጫ ወደ ወልዲያ እንደዚሁም ከሐራ ገበያ አቅጣጫ ወደ ወልዲያ ነው። ከጋሸና አቅጣጫ ያለው ኃይል ህወሓት መቆሚያ መቀመጫ በማሳጣት ከሁሉም ግንባሮች በተነጻጻሪነት ውጤት እየተመዘገበበት መሆኑ ነው የሚነገረው። በነገራችን ላይ ይህ በአሁኑ ሰዓት በሰሜን ወሎ በጋሸና እየተዋደቀ ያለው ኃይል ህወሓትን ከደቡብ ጎንደር ደብረ ታቦር መስመር ጠራርጎ ክምር ድንጋይን፣ ነፋስ መውጫን፣ ጨጨሆን፣ ደብረ ዘቢጥን፣ ኮኪትን፣ አግሪትን ካስለቀቀ በኋላ በከፍተኛ ተጋድሎ ከሰሞኑ በዚሁ መስመር በከፍተኛ ደረጃ በገረገራ እና ፍላቂት የነበረውን ከፍተኛ ቁጥር ያለው የህወሓት ኃይል የደመሰሰ ነው። ይህ ኃይል አሁንም የህወሓትን ኃይል ገፍቶ ከሰሜን ወሎ መቄት ወረዳ 100% ያባረረ ሲሆን ህወሓት በዚህ ግንባር 100% በመሸነፉ ድንጋጤ ውስጥ ገብቶ ካለፈው አርብ ጀምሮ በሰቆጣ አቅጣጫ ከባድ ውጊያ በመክፈት በአማራ ልዩ ኃይል ስር የነበረችውን የዋግምራ ዞን ዋና ከተማ የሆነችውን ሰቆጣን መልሶ በእጁ አስገብቷል። ህወሓት ይህችን ከተማ መቆጣጠሩ ተጨማሪ ኃይልን ከትግራይ ወደ ሰሜን ወሎ ግንባሮች እንዲያስገባ የሚያግዘው ይሆናል። ያም ሆኖ በአሁኑ ሰዓት ፍልሚያው የቀጠለ በመሆኑ ህወሓት በአጭር ጊዜ ውስጥ ከሰሜን ወሎ ልክ እንደ አፋር ክልልና ደቡብ ጎንደር ሁሉ ተጠራርጎ ይወጣል የሚሉ ግምቶች ግን አሉ። በሌላ አቅጣጫ በአሁኑ ሰዓት አፋር ክልል ከህወሓት ወራሪ ኃይል 100% ነጻ በመሆኗ በአፋር ክልል በዞበል ተራራ በኩል ወደ አላማጣና ቆቦ ለማምራት ሁኔታዎች እየተመቻቹ ሆነዋል። የኢትዮጵያ ኃይል በአፋር በኩል ወሳኙን ዞበል ተራራ አስተማማኝ በሆነ መልኩ ከተቆጣጠሩ የአላማጣና ቆቦ ጉዳይ እዳው ገብስ ነው የሚሆነው። በነገራችን ላይ በአፋር አቅጣጫ በበርሃሌ በረሃ በኩል መቀሌ ከ60 ኪሎ ሜትር ርቀት ብቻ ላይ ነው የምትገኘው። በመሆኑም አሁን ወሳኙ ፍልሚያ እየተደረገ ያለው ሰሜን ወሎ ሙሉ በሙሉ ከህወሓት የትግራይ ወራሪ ኃይል ነጻ ለማድረግ ነው ማለት ነው። በዚሁ አጋጣሚ ደቡብ ጎንደር ከህወሓት ኃይል ይጽዳ እንጂ ከሰሜን ጎንደር በኩል ሁለት ከተሞች የግድ ነጻ መሆን አለባቸው። እነዚህም ጮበርና አዲርቃይ ናቸው። እነዚህ አካባቢዎች በማይጠብሪ ግንባር የሚገኙ ናቸው። በዚህ የማይጠብሪ ግንባር ቀደም ብሎ በነበሩት ተከታታይ ውጊያዎች የህወሓት ኃይል እንደ ቅጠል ረግፏል። በዚህ አቅጣጫ ያለውን የህወሓት ኃይል ሲመራ የነበረው ጀነራል ምግበ ነበር። የተሰጠውን ተልዕኮ በማይጠብሪ በኩል አዲርቃይን፣ ጨውበር እንዳን፣ ደባርቅን፣ ዳባትን ተቆጣጥሮ ወደ ሱዳን መውጣት እንደዚሁም ወደ ደቡብ በመታጠፍ ከሰሜን አቅጣጫ ጎንደር ከተማን መክበብ ብሎም ወልቃይትን ከቀሪው የኢትዮጵያ ክፍል በመለየት እዚያው ያለውን ሰራዊት ከስንቅና ትጥቅ ውጪ ማድረግ ነበር። ይህ ኃይል በተሰጠው ተልዕኮ መሰረት ከትግራይ ተነስቶ ወደ ሰሜን ጎንደር በመዝለቅ ማይጠብሪን፣ አዲያርቃይንና ዛሪማ ከተማን ከተቆጣጠረ በኋላ ወደ ደቡብ ደባርቅ ዳባት ነበር የዘለቀው። በዳባት በኩል ውቅን ተራራን ተቆጣጥሮ ወደ ሱዳን ለመዝለቅ በነበረው ጉጉትም የህወሓት ኃይል በብዙ ረግፏል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የኦሮሚያ ልዩ ኃይልና ፋኖ ባደረጉት የተቀናጀ መከላከል በዚህ አቅጣጫ አርሚ አንድ በሚል የተሰማራውና በጀኔራል ምግበ የሚመራው ከፍተኛ ቁጥር ያለው ኃይል ሙሉ በሙሉ እንዲደመሰስ መደረጉ የሚታወስ ነው። በመሆኑም ህወሓት በዚህ አቅጣጫ የሚያደርገው ጥቃት ቆሞ በአሁኑ ሰዓት አሟሟቱን ለማሳመር በሚያስችለው ደረጃ መከላከል ውስጥ ገብቷል። እያደረገ ያለው መከላከልም ውጤትን ማስገኘት ባለመቻሉ ባሳለፍነው ሳምንት ዛሪማ ከተማን በኢትዮጵያ ኃይሎች ተነጥቆ ማፈግፈግ ግድ ብሎታል። በእርግጥም በዚሁ የሰሜን ጎንደር ግንባር ከዛሬም ቀጥሎ ጨውበርና አዲርቃይ ማይጠብሪ ሙሉ በሙሉ ከሰሞኑ ከህወሓት ወራሪው ኃይል ነጻ ይወጣሉ ተብሎ ይጠበቃል። ከአማራ ህዝብ ጋር የማወራረደው ሂሳብ አለኝ ያለው ህወሓት በእርግጥም አቅሙ በፈቀደው መጠን የሰሜን ወሎ ህዝብ ላይ የበቀል ሂሳብ ማወራረድ ስራውን እየሰራ ነው ማለት ይቻላል። የሰሜን ወሎ ህዝብ በዚህ ወረራ በክረምት ቤት ንብረቱን ጥሎ ተሰዷል። ስደት በሄደበት ቤቱ ንብረቱ ከዱቄት እስከ አልባሳት ተዘርፏል። ከብቶቹ በጥይት ተገለዋል። የተወሰኑት
ደግሞ በህዋ ተጣቂዎች አንድም ወደ ትግራይ ተጉዘዋል። ከዚህ ውጪም እዚያው ታርደው የወራሪው ኃይል ቀለብ እንዲሆኑ ተደርገዋል። በዚህ ሁሉ ሂደት ውስጥ በበርካቶች ያለው እምነት የወሎ ህዝብ መታደግ የሚቻለው በወታደራዊ ዘመቻ የህዋትን ኃይል ደምስሶ በማስወገድና ህዝቡን ነፃ ማውጣት ብቻ ነው። የአማራ ክልል ርዕሰ መስተዳድሩ አቶ አገኘሁ ተሻገር በትላንትናው ዕለት እንደገለጹት ከሆነ በአሁኑ ሰዓት በህዋት የወረራ መዳፍ ውስጥ ካለው የወሎ ህዝብ ውስጥ የሚበዛው በምን አይነት ሁኔታ ላይ እንዳለ በግልጽ የሚታወቅበት ሁኔታ የለም። ከባዱ ፈተና ያለው እዚህ ጋር ነው ብለዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ